የግብር ልዩነት ምን ማለት እንደሆነ እናያለን። ያው በመጽሐፍ ቅዱስ ጥቅስ አስደግፈን ማለት ነው። የግብር ልዩነት ሶስት አካላት አለ ብለናል። ግን ሶስቱን አካላት በምንም አንለይም ከግብራቸው ውጭ በስራቸው ብቻ ነው የምንለየው። አብ ወልድ መንፈስ ቅዱስ በሁሉ ነገር እኩል የሚለየው በስራቸው በግብራቸው ብቻ ነው። አንደኛ ጴጥሮስ አንድ እናያለን። በአዲሱ መደበኛ ትርጉም ላይ ነው ይሄ ያለው። የኢየሱስ ክርስቶስ ሐዋርያ ጴጥሮስ እግዚአብሔር አብ አስቀድሞ እንዳወቃቸው እግዚአብሔር ዘ ፕላነር ተናግሬ ያለው ከዚህ በፊት በነበረው ቪዲዮ ላይ አቃጁ እቅድ አውጪው ማለት ነው። እግዚአብሔር አብ አስቀድሞ እንዳወቃቸው በመንፈስም እንደሚቀደሱ ቀዳጁ ይታዘዙን በኢየሱስ ክርስቶስ ደም ይረጩ ዘንድ። ለዚህ እዚህ ጋር እግዚአብሔር አስቀድሞ አወቃቸው፣ በኢየሱስ ክርስቶስ ደም ተረጩ፣ ከዛም በመንፈስም ምን እንደሚቀደሱ ብሎ እዚህ ጋር የግብር ልዩነትን በግልጽ በአንድ ቁጥር ላይ ያስቀምጣል። በግልጽ ማለት ነው። አንደኛ ቆሮንቶስ 12:4 ላይ የጸጋም ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። ያ ማለት የጸጋ ስጦታ ነው የሚሰጠው መንፈስ አንድ ነው። አገልግሎትም ልዩ ልዩ ነው፣ ጌታም አንድ ነው። አስራም ልዩ ልዩ ነው፣ ሁሉን በሁሉ የሚያደርግን እግዚአብሔር አንድ ነው ብሎ በአንደኛ ቆሮንቶስ 12:4 ላይ ይናገራል። ሁለተኛ ቆሮንቶስ 13:14 ላይ ደግሞ ምን ይላል? የጌታ የኢየሱስ ክርስቶስ ጸጋ የእግዚአብሔርም ፍቅር የመንፈስም ህብረት ከሁላችሁ ጋር ይሁን። ሐዋርያ ሥራ 2:32 ላይ ይህን ኢየሱስ እግዚአብሔር አስነሳ። ሐዋርያ ሥራ 2 ላይ ይህንን ኢየሱስ እግዚአብሔር አስነሳ ይላል። ሮሜ 5:1 እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ፣ በእርሱም ደግሞ ወደ ቆምንበት ወደዚህ ጸጋ እምነት መግባት አግኝተናል፣ በእግዚአብሔርም ክብር ተስፋ እንመካለን። ቁጥር 5 ላይ ምንድነው? በተሰጠንም በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋ አያሳፍርም ብሎ ይናገራል። እና እንደገና ኤፌሶን 2 ላይ በኢየሱስ ስራ በአንድ መንፈስ ወደ አብ መግባት አለን ብሎ ይናገራል። ከዚህ ውስጥ ኢየሱስንና የአንዱን መንፈስ የምንገባበት መንፈስ ወደ አብ ነው የምንገባው፣ የምንገባበት መንፈስ ስራው የማን እንደሆነ ያሳየናል። መፍጠን ያህል ኤፌሶን 1:4 ላይ ዓለም ሳይፈጠር በፊቱ ቅዱሳን ነውር የሌለን እንሆን ዘንድ በክርስቶስ መረጠን። ማን የመረጠን? አብ። አሁን እዚህ ጋር የግብር ልዩነት ጋር ስንመጣ ይህንን ነገር ድነት በጣም ስላለው ሁሉም ነገር ግልጥ አድርጎ ስለሚነግረን እንደ ምሳሌ እንውሰድና ድነትን እንያ። የዚህ የግብር ልዩነቱ በጣም በድነት ላይ በግልጽ የታየ ስለሆነ ነው። ኤፌሶን 1:4 ላይ አስቀድሞ እንደመረጠን አብ አስቀድሞ እኛን እንደመረጠን ኤፌሶን 1:4 ላይ ምን ይላል? ዓለም ሳይፈጠር በፊቱ ቅዱሳን ነውር የሌለን እንሆን ዘንድ በክርስቶስ መረጠን። ያው ክርስቶስ እንዳልመረጠን ነው እዚህ ጋር የሚናገረው፣ በክርስቶስ ነው የመረጠን። እንደገና ሮሜ 8ም እዚህ ጋር የአብን ፍቃድ አስቀድሞ እንዳወቀን እናውቃለን። ያንን ነገር እዚህ ጋር ያወራል። ሮሜ 8:29 ላይ ማንበብ እንችላለን። ሮሜ 29 ላይ ልጁ በብዙ ወንድሞች መካከል በኩል አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወስኗልና። ማን ነው ወሳኙ? አብ። እንደገና አንደኛ ጴጥሮስ 1:2 እንደዚሁ ይነግረናል። ዕብራውያን 9:14 ላይ ደግሞ ሄደን እንያ። አሜዚንግ፣ ይገርማል። ዕብራውያን 9:14 ላይ ምን ይላል? ነውር የሌለ ሆኖ በዘላለም መንፈስ ራሱን ለእግዚአብሔር የቀረበው እግዚአብሔር ብሎ አብን ነው ሪፈር እያደረገ ያለው። የቀረበው በዘላለም መንፈስ ነው። የቀረበው ደግሞ የኢየሱስ ክርስቶስ ደም ነው። እንደሚናገረው ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ
يكربه بثمة بمنفس كدوس عندك كربه زيجان نقرال يعني دمو دنتي فتصامو دمو فتصامو دمو ايجنتو دمو بقلت اندمننا يسوس اندهونا قلت سنو قلاتي عرات عرات لي رومي عمست عندلي قلاتي عرات عرات لنام بلو نگر كن يزمنو فتصامي بردس اكزي اكزيابير كسيتي تولدون كهكم بتاتي تولدون لجول لاكا لكن زابير نو يتلاكو دمو ما نو لجون نو لجو تلاكا ودى مدر متا سلات اتاتشن موتا بنجات لي ينيان هاتيات شكمو سلينيا ارقمان هنا برسو قوسل انيا تفوسل انيا دانا رومي امست كانت سكامست رومي امست مالت قدي سلام سلاقيني نبت اون ياو يعني سانو تكس مالت رو رومي امست እንግዲህ ከእምነት እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ የጸደቅነው በእምነት ነው ያንንም ደግሞ በኢየሱስ ክርስቶስ ባገኘነው በዛነት በኩል ነው ቁጥር 6 ላይ ምን ይላል ሮሜ 5:6 ላይ ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ የዘመኑ ፍጻሜ ሲደርስ እንደላከው ኢየሱስ እንደላከ ተናግሯል እዚህ ጋር ደግሞ ምን ይላል ገላትያ 4:4 ላይ እዚህ ጋር 5:6 ላይ ሮሜ 5:6 ላይ ደግሞ ምን ይላል ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና ለዚህ ኢየሱስ ያደረገውን ወልድ ያደረገውን እዚህ ጋር ስራውን እናያለን ስለ ኃጢአተኛ ሞት ያንን ደመስዋት ደግሞ ማቅረብ መንፈስ ቅዱስ በዘላለም መንፈስ ራሱን አቀረበ ስለሚል ነገና ደግሞ ያንን እቅድና ያን መልአክ የመጀመሪያውን ድርጊት ደግሞ መስራት አብ እንዳደረገ ግልጽ ነው ለዚህ አብ ላከው ወልድ ተላከ በመንፈስ ቅዱስ ተጸነሰ ይሄ አመጣጡ ማለት ነው አማማቱ ደግሞ በአብ ፍቃድ ወልድ በመስቀል ላይ ኢየሱስ ክርስቶስ በመስቀል ላይ ስለኛ ኃጢአት ሞተ በመንፈስ ቅዱስ ደግሞ መስዋዕቱ ቀረበ ማለት ነው። ለዚህ ከዚህ ሁሉ ውስጥ የምንረዳው አንድ አምላክ አንድ እግዚአብሔር ሶስት አካላት አንድ ህላዌ የሚለው ነው ማለት ነው። ለዚህ በሌሎች ባሉ ትምህርቶች እነዚህ ሞዳሊዝም በሚባሉ ይሄ ብዙ ግራ የገባው እንደው ከማውራትም መጽሐፉ ክፍት ሆኖ ተገልጦ ያወራ መጽሐፉ ራሱ ያወራ ከድኖ ሌላ ነገር የማውራት ትምህርቶች አሉ። ለዚህ ጆሮም ሰጣችሁ መስማት የለባችሁ። ምክንያቱም ጊዜ መፍጀት ምን ባሞዳሊዝም የሚባለው ብሎ የሚያምነው እምነት ብዙ በውስጡ እንግዲህ ሌላ እምነቶች ራሱ ምክንያቱም እነት ሳቲ ስትቀር ተመጣለ ሌላ ነገር ተፈለፈለለ ተመጣለ ሌላ ነገር እንደዚህ አይነት ነገር ነው እርስ በርስ የሚኖሩ የተለያዩ እምነቶች ይፈጠራሉ ማለት ምን ብሎ ያምናል እግዚአብሔር አንድ አምላክ ነው ምንም አካል ምናምን ብሎ አይገባቸው ነው ግን መንፈስ አልገለጠላቸው ከዛንሳ ግራጋ እና አብ ወልድ መንፈስ ቅዱስ ያለ እየተቀሰ አይደል እንደዚህ ዚጋ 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 ብለ ልክስታያቸው ይሄ ቀየረ ነው አመልኩ ይቀየረ ነው ልካውን ዚጋ እግዚአብሔር ለክላ ያለ ወልድን ለካለው ሲል ለክ ወልድ ጋይዶ ወልድን ሆነ እሺ ከዛን ወልድ ከሆነ በኋላ ደግሞ ለክ ወልድ ኢየሱስ እኔ ዳለው አጽናኙን ለክላቸዋለሁ ሲል ራሱ ሄዶ ራሱ መጣ ዩን አንድ ነው በሶስት መልክ ተገለጠ ይሏል ከዛ ሊያስረዱ ይሞክራሉ አንዱ ፍልውሃ ነው ወይም ጋዝ ነው አንዱ ራሱ ውሃ ሆኖ አንዱ በጋዝ መልክ አንዱ በውሃ መልክ አንዱ በበረዶ መልክ ይያሉ እንደው ተረት በተረት ያረጉታል ይያዩ ማለት ነው ማለት ቦታ ቀያይሩ እንኳን ጥምቀት ላይ ራሱ ሶስት አካላት ባንድ ጊዜ ሲገለጥና ያለ ከዛ ነ አና እሱን አላነሳው ባላየ ይታለፋል ማለት ነው እንደገና አሪሳውያን የሚባልም እምነት አለ አብ ብቻ ነው አምላክ የሚላል እዚህ ውስጥ ያየ ነው ኢየሱስ አምላክ ኢየሱስን አምላክ ሲባል ያየ ነውና አሪሳውያን የሚባል እምነት አለ አብ ብቻ ነው አምላክ
የሚል ጀስታሪዮስ የሚባል በ336 ዓመተ ምህረት የተነሳ የሞተ በ336 ዓመተ ምህረት የሞተ ሰው ነበርና ማይሆን ትምህርት ዛሬ የተነሳ ትምህርቶች አይደሉም። እነዚህ የቆየ ናቸው። ቤተክርስቲያንስ ለመበጥበጥ ወንድሞችን እንደዚህ ለማድረግ የተፈጠሩ ትምህርቶች ናቸው። ይህ አሪዮስ የሚባለው የእስክንድሪያ ወይም እስክንድሪያ አሌክሳንድሪያ የሚባለው የግብፅ በነበረው ጳጳስ ነበረ። አብ ብቻ ነው አምላክ ብሎ እንግዲህ ራሱን ሀሳብ የሰነዘረበት ነው። እንደገናም ብዙ አሉ፣ እነዚህ ታታውያን የሚባሉ ጉድፍቻነት የሚባሉ ብዙ አሉ። እነዚህን ማየት ከፈለጋችሁ እና ስለነዚህ ማወቅ ከፈለጋችሁ ብዙ ስለ ቤተክርስቲያን ታሪክም የሚናገሩ መጽሐፍቶችም አሉ። እንደገና ደግሞ አጠር ተደርጎ የተቀመጠው ስልታዊ ስለ መለኮት አለ፣ እሱ ላይ ነው ማየት ትችላላችሁ። የጉድፍቻነትም የሚል ትምህርት አለ። እንግዲህ ትምህርቱ የስተቱን ትምህርት መናገር ከጀመርን አንጨርስም። ለዚህ ስህተቱ ራሱን እንዲያውቅ እውነቱን መናገር ነው የሚሻለው። ለማውራት ጊዜም የለንም። ስለ ኢየሱስ አውርተን አልጨረስንም፣ አንጨርስምም፣ ጊዜም አይኖረንም። ሁሌም ካነሳን ስለ ኢየሱስ ስለምናነሳ ማለት ነው። ለዚህ እውነቱን ወደ ማወቅ እናንተ እውነቱን ወደ ማወቅ እኛ እግዚአብሔር እስከገለጠልን ድረስ እኛም ደግሞ ያለንን እውቀት ደግሞ በማካፈል እንቀጥላለን ማለት ነው። በትምህርተ ስላሴ ለማወቅ የምትፈልጉት ተጨማሪ ነገር ካለ ምናልባት ያለነሳው ትሹ ካለ ብዙ ወንድሞችም አሉ፣ እነሱንም መጠየቅ እንችላለን፣ ማውራትም እንችላለን። ኮሜንት ላይ አስቀምጡልኝ። ኢን ዘ ኔክስት ቪዲዮ፣ በሚቀጥለው ቪዲዮ ላይ የእናንተን ጥያቄዎች ብቻ ይዤ ለመቅረብ እሞክራለሁ። ጌታ ይረዳኛል። ለዚህ የትምህርተ ስላሴ የሚለውን በዚህ ጨርሰናል ማለት ነው። ጸጋ ያብዛላችሁ። ቻው።